ጤና ይስጥልን ውድ አንዳፍታ ቤተሰቦች እንደምን አላችሁ? የግንቦት 28 ቀን 2013 ዓመተ ምህረት የዕለተ ቅዳሜ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋናዎቹን እንጠቁማችሁ። ኢዜማ በአዲስ አበባ የሚኖሩ የኦሮሞ ተወላጆችን ለብቻ የሚዳኝ ፍርድ ቤት ተቋቁሟል መባሉን ተከትሎ አቃቤ ሕግን ጠየቀ። ኢዜማ የላከው ደብዳቤ ጠንከር ያለ ሐሳብ የያዘ መሆኑን ተነግሯል። በአዲስ አበባ የሚኖሩ የኦሮሞ ተወላጆችን በሚመለከት በኦሮሚያ ክልል በኩል የተወሰደው አነጋጋሪ ድርጊት ምንድን ነው? ኢዜማን ያስቆጣውስ ምንድን ነው? የደብዳቤው ሙሉ ይዘት በዜና ዘገባችን እነግራችኋለን። ስድስት የክልል ልዩ ኃይሎች በደረሰባቸው ጥቃት መገደላቸው ተነግሯል። ጥቃቱ እንዴት፣ በማን የተፈጸመ የሚለውን በዜናችን ይዘናል። የጀዋር መሐመድ ጥርስ መታመም መዘዝ አስከትሏል። በዚህ ምክንያት በርካታ እስረኞች የረሃብ አድማ እያደረጉ ነው ተብሏል። ዝርዝሩን ይዘናል። በአማራ ክልል እርቅ እየተደረገ ነው ተብሏል። ይህንንም ጉዳይ ዜናችን ይዳስሰዋል። እነ እስክንድር ነጋ በምርጫ ቢያሸንፉ እንዴት ነው የሚሆነው የሚለው ጉዳይ በርካቶችን እያነጋገረ እንደሆነ ይታወቃል። አንድ የህዝብ ተወካይ የሆነ የምክር ቤት አባል መከሰስ ስለማይችል ውድድሩን ካሸነፈ ክሱ ይነሳላቸዋል ወይስ ሌላ አማራጭ አለ? ይህን ጉዳይ በሚመለከት ምላሽ ይዘን ቀርበናል። ሌሎች ዜናዎችም አሉን። አብራችሁን ቆዩ። እስር ላይ እጩ የተባለ ሰው ምርጫን ቢያሸንፍ ቀጣዩ አካሄድ ምን ይሆናል የሚለው በህግ የተቀመጠ ነገር እንደሌለው ተገለጸ። በወንጀል ተጠርጥረው በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች በስድስተኛው ጠቅላላ ምርጫ እጩ ተወዳዳሪ ሆነው እንደሚቀርቡ መወሰኑ ይታወቃል። በርካታ የባልደራስ እጩዎች በእስር ላይ እያሉ ምርጫውን ቢያሸንፉ የህግ አፈጻጸሙ እንዴት ይታያል በሚለው ዙሪያ ጥያቄ ያስነሳሉ። አንድ የህግ ባለሙያ አሃዱ እንዳሉት ይህ አዲስ በሆነ መንገድ የተሰማ ነው። ህጉ በስፋት የሚያስቀምጠው እጩ የተባለ ግለሰብ መከሰስ መታሰርም እንደማይችልና በህግ አኳኋን ተጠያቂ ቢሆን የራሱ አካሄዶች መኖራቸውን ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች በፍርድ ሂደቱ ጥፋተኛ ከተባሉ የሚሰጠው የፍርድ ውሳኔ ወይም ብይን ከምርጫው በፊት አጠቃላይ የፍርድ ሂደቱ መጠናቀቅ አለበት ወደሚለው ድምዳሜ ይወስዳል ብለዋል። በፍርድ ቤቱ ጥፋተኛ ተብለው ቢታሰሩ እስር ቤት ውስጥ ሆነው የተመረጡበት ኃላፊነት ህዝብን ሊያገለግሉ ስለማይችሉ በምርጫ ህጉ አንቀጽ 9 ላይ በተጠቀሰው መሰረት ህዝብ የወከለው ቦታ ክፍት መሆን ስለማይገባው የማሟያ ምርጫ ሊያደርግ ይችላል ብለዋል። በተመሳሳይ የተመረጠው ነገር ግን የክርክር ሂደቱ የሚራዘም ከሆነ ውክልናቸውን የሚከለክል የህግ አግባብ ባይኖርም በተመረጡበት ኃላፊነት እንዲያገለግሉ በክስ ሂደት ላይ ያለው ሰው እጩ ከመሆን የሚከለክለው ነገር እንደሌለ የፍርድ ቤቱ ውሳኔ ያሳያል። ቢሆንም ቀጥሎ ምን ይሆናል? ቢያሸንፉ እንዴት ይቀጥላል? አሸንፈው ቢፈረድባቸው በምን አግባብ ይስተናገዳሉና ምርጫው ተደርጎ የፍርድ ሂደታቸው ካልተጠናቀቀ በምን አግባብ ይተገበራል የሚለው በህጉ በዝርዝር የተቀመጠ ነገር የለም ተብሏል። የኢትዮጵያ የ2014 በጀት ዓመት 561.7 ቢሊዮን ብር እንዲሆን መጽደቁ ተነገረ። ዛሬ የሚኒስትሮች ምክር ቤት ለ2014 በጀት ዓመት የ561.7 ቢሊዮን ብር ረቂቅ በጀት አጽድቋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ በጀቱ ምርታማነትን ለማሳደግ ትልቅ ትኩረት የሰጠ መሆኑንና ከ10 ዓመቱ መሪ የልማት እቅድ ጋር የተጣጣመ እንደሚያደርገውም ገልጸዋል። በደቡብ ክልል በጉራ ፈርዳ 6 የጸጥታ ኃይሎች በታጣቂዎች ተገደሉ። 6 የደቡብ ክልል ልዩ ኃይል አባላት በቤንች ሸካ ዞን በሚገኘው ጉራ ፈርዳ ወረዳ ውስጥ በትላንትናው ዕለት መገደላቸውን አንድ የአካባቢው ባለስልጣን ተናገሩ። የልዩ ኃይል አባላቱ የተገደሉት በወረዳው ስር ባሉ ወጀምታ ቀበሌ እንደሆነም እኚሁ ባለስልጣን ገልጸዋል። ጥቃት የተፈጸመባቸው የደቡብ ክልል ልዩ ኃይል አባላት በወጀምታ ቀበሌ ልዩ ስሙ ሰንበሊጥ በተባለ ቦታ ባለ ካምፕ ውስጥ ይኖሩ የነበሩ መሆናቸውን የጉራ ፈርዳ ወረዳ አስተዳደር አቶ ሲሳይ ሻሎም ለኢትዮጵያ ኢንሳይደር ተናግረዋል። 8 የልዩ ኃይል አባላት ትላንት አርብ ግንቦት 27 ቀን ከጠዋቱ 2 ሰዓት ገደማ አንድ የካምፑን ሰራተኛ አጅበው ውሃ ለመቅዳት ወደ ወንዝ ሲሄዱ ተኩስ እንደተከፈተባቸው አስረድተዋል። በጥቃቱ 6 የልዩ ኃይል አባላት ሲገደሉ አብሯቸው የነበሩ የካምፑ ሰራተኛ ጉዳት ደርሶበት ሕክምና ላይ ይገኛል ብለዋል። ለአጀባ ከተሰማሩት የጸጥታ ኃይሎች ውስጥ 2ቱ ምንም ጉዳት እንዳልደረሰባቸውም አክለዋል። ጀዋር መሐመድ የጥርስ ሐኪም ጋር እንዲወሰዱ ፍርድ ቤቱ ካዘዘ ከሁለት ወር በላይ ሆኖታል፣ ግን አልወሰዷቸውም ሲሉ ቤተሰባቸው አስታወቁ። አቶ ጀዋር መሐመድ የጥርስ ሐኪም ጋር እንዲወሰዱ ፍርድ ቤቱ ካዘዘ ከሁለት ወር በላይ ቢሆንም አሁንም ድረስ እንዳልተወሰዱ ቤተሰባቸው ያሳወቁ ሲሆን በዚህም ምክንያት በጣም ታሞ ምግብ እየበላ አይደለም ብለዋል። አክለውም እና አቶ በቀለ ገርባም ጀዋር መሐመድ ሕክምና አግኝቶ መብላት እስኪችል እኛም አንበላም በማለት የረሃብ አድማ መጀመራቸው ተነግሯል። ምግብ ለመቀበል ፈቃድ
ፈቃደኛ ባለመሆናቸው የወሰድንላቸው ምግብ ይዘን ተመልሰናል። ጆር መሐመድ ወደ ሆስፒታል እስኪወሰድ ድረስ ምግብ አልቀበልም ብሏል ሲሉ አስተውቀዋል። ኢዜማ በአዲስ አበባ ጉዳይ አቃቤ ሕግን ጠየቀ። ኢዜማ ለጠቅላይ አቃቤ ሕግ በላከው ደብዳቤ በተለያዩ መንግስታዊና የግል ሚዲያዎች የፊንፊኔ ከተማ ወረዳ ፍርድ ቤት በይፋ ተከፍቶ አገልግሎት መስጠት ጀመረ በማለት የተሰሩ ዘገባዎች በሕገ መንግስቱ ለአዲስ አበባ ከተማ የተሰጠውን ራስን በራሴ ማስተዳደር ስልጣን የሚጋፋ ሆኖ አግኝቸዋለሁ ብሏል። የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን የአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ከፍተኛ ፍርድ ቤት ፕሬዝደንት አቶ ኩመላ ቡላን ጠቅሶ በሰራው ዘገባ በአዲስ አበባ ከተማ የሚኖሩ የኦሮሞ ብሔር ተወላጆችም ሕገ መንግስታዊ መብታቸውን በመጠቀም በዚህ ፍርድ ቤት በቋንቋቸው የመዳኘትና ተደራሽ የሆነ የፍትህ አገልግሎት የማግኘት መብትም ያገኛሉ ብለዋል በማለት መዘገቡን ያስታወሰው ኢዜማ ይህንን ዘገባ ተከትሎ አዲስ አበባ የተከፈተው ፍርድ ቤት ስልጣንና ተግባር ላይ የጠቅላይ አቃቤ ሕግን ማብራሪያ ጠይቋል። የኢፌሪ ሕገ መንግስት አንቀጽ 40 ንዑስ አንቀጽ 2 እና 3 የአዲስ አበባ ከተማ አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን እንዳለው ተጠሪነቱም ለፌዴራል መንግስት እንደሆነ በግልጽ ደንግጓል ያለው ኢዜማ የአዲስ አበባ ከተማ አስተዳደር ራሱን በራሱ ያስተዳድራል ሲባል ከተማው የራሱ ሕግ አውጪ፣ ሕግ አስፈጻሚና ሕግ ተርጓሚ ይኖረዋል ማለት መሆኑም ጠቁሟል። ተጠሪነቱ ለፌዴራል መንግስት ነው ማለት ደግሞ በአዲስ አበባ ጉዳዮች ላይ የመጨረሻው የመወሰን ስልጣን ያለው አካል የፌዴራል መንግስቱ ብቻ ነው ማለት ነው ሲል አመልክቷል። የአዲስ አበባ ከተማ ነዋሪዎችን ለሚገጥማቸው ማናቸውም ጉዳይ የትኛውም ብሔር ጀርባ ቢኖራቸው የመዳኘት ስልጣኑ የከተማ አስተዳደሩ ፍርድ ቤቶችና የፌዴራል ፍርድ ቤቶች መሆኑን የጠቀሰው ኢዜማ አንድ ክልል የዚህ ብሔር ተወላጅ ነዋሪነታቸው በአዲስ አበባ ከተማ ቢሆንም የመዳኘት ስልጣን ይኖረኛል ማለቱ በሕገ መንግስቱ ለፌዴራል መንግስቱ የተሰጠውን ስልጣን የሚጋፋ በአዲስ አበባ ቻርተር አዋጅ ቁጥር 87/1989 እንዲሁም እሱን ያሻሻለው አዋጅ ቁጥር 361/1995 አዋጅ ቁጥር 361/1995 የአዲስ አበባ አስተዳደር ራስ ገዝ ከመሆኑን ባሻገር በፌዴራል መንግስት የዳኝነት ፈቃድ ስልጣን ስር በማይወድቁ ጉዳዮች ላይ የአዲስ አበባ ከተማ ፍርድ ቤቶችና የቀበሌ ማህበራዊ ፍርድ ቤቶች ብቻ ስልጣን እንደሚኖራቸው ተብሎ የተደነገገውን በግልጽ የሚቃረን ሆኖ አግኝቸዋለሁ ብሏል። በአዲስ አበባ ከተማ ውስጥ የሚኖሩ ዜጎች የብሔር ማንነታቸው ላይ በመመስረት የተለያየ ዳኝነት መብት ይኖራቸዋል ብሎ ፍርድ ቤት መክፈት የዜጎችን በሕግ ፊት በእኩልነት የመታየት ሰብአዊና ሕገ መንግስታዊ መብትን የሚጥስ ተግባር መሆኑን የጠቀሰው ኢዜማ ይህ አይነቱ ድርጊት የዜጎችን ተከባብሮ የመኖር እሴት ይሸረሽራል ብሎ እንደሚያምንም ገልጿል። የጠቅላይ አቃቤ ሕግ መስሪያ ቤት በአፋጣኝ በጉዳዩ ላይ ማብራሪያን እንዲሰጠው የጠየቀው ኢዜማ ጠቅላይ አቃቤ ሕግ ይህንን ከሕገ መንግስት ማዕቀፍ ውጭ የሆነ ይህ ሕገ መንግስታዊ ተግባር እንዲያስቆም ሲል ለጠቅላይ አቃቤ ሕግ በላከው ደብዳቤ ጥያቄውን አቅርቧል። ኢዜማ በአማራ ክልል ሰሜን ሸዋ ዞን በኤፍራታና ግድም ወረዳ አጣዬ ከተማ አስተዳደርና በኦሮሚያ ብሔረሰብ አስተዳደር ነዋሪዎች መካከል ተፈጥሮ የነበረው ግጭት በእርቅ ለመፍታት ያለመ የሰላም ውይይት መካሄድ ጀመረ። የሰላም ውይይቱ እየተካሄደ የሚገኘው በአጣዬ ከተማ ሲሆን የእርቀ ሰላም ውይይቱን ሌተናንት ጀነራል ደስታ አብቼ እየመሩት ይገኛሉ ተብሏል። በተጨማሪም የኦሮሚያ ብሔረሰብ ዞን ዋና አስተዳደር የሆኑት አቶ አህመድ ያሲን፣ የጅሌ ጡምጋ ወረዳ አስተዳዳሪ አቶ ጀማል ሐሰንና የአጣዬው ከንቲባ አቶ ዋገኘው መክቴ ከአወያዮች መካከል እንደሆኑ ታውቋል። የጀሌ ጡምጋ ወረዳ ነዋሪዎችና አመራሮች፣ የአጣዬ ከተማ ነዋሪዎችና አመራሮች የተሳተፉበት እንደሚገኙ ከሰሜን ሸዋ ዞን ያገኘነው መረጃ ያሳያል። ውድ የአንድ አፍታ ሚዲያ ተከታታዮቻችን ለዕለቱ የያዝናቸው ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።